አርእስተ ዜና። በትግራይ አሳታፊ የፖለቲካ ምህዳር እንዲኖርና የዲሞክራሲ ስርዓት ግንባታን ለማፋጠን የሲቪክ ማህበራት ሚና ከፍተኛ መሆኑን ተገለጸ። ወደ ተቀናጀ የግብርና ሜካናይዜሽን በመሸጋገርና የአግሮ ኢንዱስትሪ ሴክተሩን በማዘመን ካለንበት ችግር መውጣት ይገባል ተባለ። እስራኤል በሊባኖስ ያደጋ ጊዜ ምላሽ ማዕከል ላይ በፈጸመችው ጥቃት 15 የነፍስ አድን ሰራተኞች ተገደሉ። ተናስልን ተመልካቾች ከትግራይ ቴሌቪዥን የሚተላለፈው የአማርኛ ቋንቋ ዜናችን አሁን ጀምሯል። ከዜናዎቹ ጋር በመሰለሙ ነኝ። በትግራይ ሁሉንም አሳታፊና ሰፊ የፖለቲካ ምህዳር እንዲኖርና የዲሞክራሲ ስርዓት ግንባታን ለማፋጠን የሲቪክ ማህበራት ሚና ከፍተኛ መሆኑን የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የዲሞክራታይዜሽንና ያልተማከለ አስተዳደር ካቢኔ ሴክሬታሪያት ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤ ገለጹ። ጀነራል ጻድቃን ይህን የገለጹት በትግራይ የፖለቲካ ምህዳርና የዲሞክራሲ ስርዓት ግንባታ ሂደት ላይ የሲቪል ማህበራት ሚና አስተዋጽኦ ምን ይመስላል በሚል ርዕሰ ጉዳይ ላይ በተካሄደ የውይይት መድረክ ላይ ነው። ብርቱካን ጌታዬ ተጨማሪ ይዛለች። በትግራይ ጊዜያዊ አስተዳደር የዲሞክራታይዜሽንና ያልተማከለ አስተዳደር ካቢኔ ሴክሬታሪያት አዘጋጅነት በትግራይ የፖለቲካ ምህዳርና የዲሞክራሲ ስርዓት ግንባታ ሂደት ላይ የትግራይ ሲቪል ማህበራት ሚና አስተዋጽኦ ምን ይመስላል በሚል ርዕሰ ጉዳይ ዙሪያ በዛሬው ዕለት በመቀለ ከተማ የውይይት መድረክ ተካሂዷል። በዚህ መድረክ ላይ የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች፣ የተለያዩ የፖለቲካ ፓርቲ አባላትና የተለያዩ የህብረተሰብ ክፍሎች ተገኝተውበታል። በመድረኩ ሁለት ጥናታዊ ጽሁፎች የቀረቡ ሲሆን የትግራይ ህዝብ በጦርነቱ ከደረሰበት ሁለንተናዊ ችግር ለማገገምና ሰላማዊ የዲሞክራሲ ስርዓት ግንባታ እንዲኖር ለማድረግ የዜጎችን መብት ለመጠበቅና ለመደገፍ የሲቪል ማህበራት ከፍተኛ ድርሻ እንዳላቸው ጥናታዊ ጽሁፍ ያቀረቡት አቶ ሰለሞን ኃይሉና ዶክተር አሰፋ ለአከ በጽሁፋቸው ላይ አመላክተዋል። ሲቪል ሶሳይቲ ኦርጋናይዜሽንስ ኖርማሊ ካፍቲ ማህበረሰብ ዝፈልቃይ ዝብል እምነት አለ። ቢኮዝ ሲቪል ማህበራት ከማህበረሰቡ የሚወጡ ናቸው የሚል እምነት አለኝ። ምክንያቱም የህዝብ ሀሳብ የሚያንጸባርቁ መሰረታቸው በማህበራዊ ጉዳዮች ላይ ነው። ለቀጣይ ትውልድ ዲሞክራሲያዊ የሆነ ህግ ለመፍጠርና መንግስት በማይደርስባቸው ስራዎች ላይ አጋዥ በመሆን ገብተው መስራት አለባቸው። በህብረተሰቡ ላይ ግንዛቤ በመፍጠር ፍትህ ከማረጋገጥና በተጠያቂነት ዙሪያም መስራት የነሱ ድርሻ ነው። ናይ ማሕበረሰብ ጸገም ኣብ ምፍታሕ ቁጠባዊ ፖለቲካዊ ላኹ ዝርዘምዘርኩ ዓንቶ ጸገማት ብሙሉኦም ኣብ ምእላይ ሲቪል ማህበራት ዜጎች መብታቸውን ሲጣስ ለዓለም ድምጻቸው በማሰማት በማነቃቃት ሰላምና ደህንነት ማረጋገጥ የሚዲያ ነጻነት ከማሳደግ አንጻር የላቀ ሚና ሊጫወቱ ይገባል። በመንግስት ተጽዕኖ በማፍጠር ለህዝብ ይጠቅማል ያሉትን ፖሊሲ በማስቀየር ሊሰሩ ይገባል። ትግራይ ላይ ያሉ ሲቪል ማህበራትም ከጦርነቱ በኋላ ያለውን ጊዜ ላይ ትልቅ ስራ መስራት አለባቸው። በመድረኩ ላይ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የዲሞክራታይዜሽንና ያልተማከለ አስተዳደር ካቢኔ ሴክሬታሪያት ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤ የትግራይ ግዛታዊ አንድነትን ለማረጋገጥና ተፈናቃይ ወገኖችን ወደ ቀያቸው ለመመለስ አንድነታችንን ማጠናከር አለብን በማለት በትግራይ የሚገኙ ሲቪል ማህበራትን ለማጠናከርና ዲሞክራሲያዊ ስርዓት ለመገንባት መንግስት በቀጣይነት ትኩረት ሰጥቶ እየሰራበት መሆኑንም አስረድተዋል። ዲሞክራሲ መሳርሒ እዩ ኢናብሊንግ ኢንቫይሮንመንት ይዝፈጥር ስራሕ ክሰርሐሉ ትኽእል ኢንቫይሮንመንት ይዝፈጥር ወልቃይትን ጸገደን ክነመልስ ተኾይና ሓደ ክንኮን ኣለና። ዲሞክራሲ ስራ እንድንሰራ የሚያደርግ ሁኔታ የሚፈጥር መሳሪያ ነው። ወልቃይት ጸገዴ ልናስመልስ ከሆነ አንድ መሆን አለብን። ችግራችንን ለመፍታት የፕሪቶሪያው የሰላም ስምምነት ተግባራዊ እንዲሆንና ሐሳባችንም ይህ ይቅደም ይህ ይቆያል መመካከር፣ መደማመጥ፣ አንድነታችንን ማጠናከር አለብን። በህዝብ ጥቅም ላይ በስፋት መንቀሳቀስ፣ የፖለቲካዊ ምህዳራችንን በማስተካከል ተፈናቃዮችን ለመመለስ ተጨማሪ አቅም ይፈጥራል። ከወዳጆቻችን ጋር የበለጠ እንድንዋደድም ያደርጋል። ሲቪል ማህበራት ለህዝብ ችግር ድምጽ በመሆንና ለተቋቋሙለት ዓላማ እንዲሰሩ እንዲሁም ከማንኛውም የፖለቲካ ፓርቲ ነጻ በመሆን መስራት እንዳለባቸውና እንደዚህ አይነት መድረኮችም ቀጣይ መሆናቸውንም ሌተናል ጀነራል ጻድቃን ገብረትንሳኤ አክለው ገልጸዋል። ሓደ ኣብ ጽቡቅ ጋቨርናንስ ዓብይ ስራሕ ክሰርሑ እዮም
በአጠቃላይ ሲቪል ማህበራት ጥሩ የህግ ማቀፍ ሲኖር ትልቅ ስራ ይሰራሉ። መብታቸውን እንዲከበር ጥቅማቸውን እንዲጠበቅላቸውና መንግስት የማይሞላቸው ክፍተቶችን እንዲሸፍን ያግዛሉ። መንግስት ለሁሉም ህብረተሰብ ላይ ደርስ ይችላል። ማህበረሰቡ ግን በሚመስለው የተደራጀ ፖለቲካዊ መህደራው እንዲስተካከል ከአባላት ጋር በመመካከር ሐሳብ ይዞ መምጣት ይችላሉ። እንደ ግዚያው አስተዳደር ሰላምና ዲሞክራሲ የሰፈነበትን ህብረተሰብ ለመፍጠር ፕሮጀክት ቀርጸን ሊያግዙን ከሚችሉ አካላት ጋር እየተወያየን ነው። ካስቀመጥነው አንዱ የዲሞክራሲያዊ አምድ ሲቪል ሶሳይቲ፣ ሚዲያ፣ የፖለቲካ ፓርቲዎችን ማገዝ ነው። ሲቪል ማህበራት ከማንኛውም የፖለቲካ ፓርቲ ተጽዕኖ ነጻ መሆን አለባቸው። በመድረኩ ላይ ከቀረቡት ጥናታዊ ጽሑፎችን ጨምሮ የተለያዩ ሐሳቦች ተነስተው ውይይት ተካሂዶባቸዋል። ወደ ተቀናጀ የግብርና መካናይዜሽን በመሸጋገርና የአግሮ ኢንዱስትሪ ሴክተሩን በማዘመን ካለንበት ችግር ለመውጣት በጋራ እንሰራለን ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ካቢኔ ሴክሬታሪያት ኃላፊ ጀነራል ታደሰ ወረደ ገለጹ። ጀነራል ታደሰ ወረደ ይህን የገለጹት የትግራይ እርሻና ተፈጥሮ ሀብት ቢሮ የስራ አፈጻጸምና እቅድ ተግበራ ግምገማ አስመልክቶ ባካሄደው የውይይት መድረክ ላይ ነው። ብርዛፍ ገብረ ጻድቃን ተጨማሪ አላት። የትግራይ እርሻ ቢሮ ልማታዊ የሴፍቲ ኔት ፕሮግራምና የምግብ ዋስትና፣ የደን ልማት፣ የአፈርና ውሃ ጥበቃ፣ የበጀት ስራ ፕሮግራምና አደጋን የመከላከል መሰረት ያደረጉ ከተለያዩ ዞንና ወረዳ የተውጣጡ ባለሙያዎች በተገኙበት የአፈጻጸም ግምገማና የእቅድ የውይይት መድረክ ተካሄደ። 72% የትግራይ ህዝብ በገጠር የሚኖርና 37% ኢኮኖሚያዊ ድርሻ ያለው የትግራይ የግብርና ዘርፍ ከአውዳሚ ጦርነት ማግስት የእርሻው ዘርፍ ምርትና ምርታማነት ለማሳደግ ጥረቶች ሲደረጉ መቆየታቸው የትግራይ እርሻና ተፈጥሮ ሀብት ቢሮ ኃላፊ ዶክተር እያሱ አብርሃ የገለጹ ሲሆን በተለይ በአሁኑ ወቅት የደረሱ ሰብሎች ከዝናብ አደጋ በመጠበቅ በጊዜ ለመሰብሰብ የሚደረገው ጥረት ተጠናክሮ መቀጠሉን ገልጸዋል። ትምህርት ቤትም ዘግተን የጸጥታ አካላትም ተጠቅመን የመንግስት ሰራተኛውን፣ ወጣቶቹን፣ የከተማ ነዋሪም ህዝቡ ደግሞ አነቃንቀ ነው። በሳምንት ብቻ ከ10% ወደ 50% ነው ያጨድ ነው። ሁለተኛ ሳምንት በምንሄድበት ጊዜ ደግሞ እዚህ ላይ 20% ምንድን ነው ያው ጉልበቱን እንትን እያደረገ በሚሄደ ቁጥር ወደ 70% አሁን የሚቀረን ማሽላ እንጂ አብዛኛው ጊዜ እሸት ያልሆነ ነገር ካልሆነ በስተቀረ ያው የማጨር ስራ ሰርተናል። በምግብ ራስን በመቻል ከተረጅነት ወደ አምራችነት በሚል መርህ በፌዴራል መንግስት የተያዘው እቅድ ተግባራዊ ለማድረግ በተለይም ትግራይ ላለፉት 3 ዓመታት ጦርነቱን ተከትሎ ከፍተኛ ውድመት ማስተናገዷን ተከትሎ እንደ ሀገር የተያዘው እቅድ በትግራይ ካለው ነባራዊ ሁኔታ አጣጥሞ ለመሄድ ከፌዴራል መንግስት ጋር በመግባባት እየተሰራ መሆኑንም አክለው ገልጸዋል። መግባባቱ ላለ እኛም አንደርስታንድ አድርገነዋል። በሬ የለውም፣ ታርዷል። ስለዚህ ነው ጠቅላይ ሚኒስትራችን 500 ትራክተር ለትግራይ በስፔሻል ኬዝ እንስጥ ብሎ እቅድን አውጥቶ ያው እየተገበረ ያለው። ምንም እንኳ የቢሮክራሲውን ያን ያክል ልፈጥ አልቻለም፣ ያው ፎርሹር የሚፈጥን ይመስለኛል። ቅርብ ቀን በሬ የለንም፣ በትራክተር እንድናርስ በትራክተር እንደምንወቃ እንደምናጭድ የሚያሳይ ነገሮች አሉ። ለዚህ ነው ዘመናዊነትን ሌት ካመር አድቫንቴጅ የ3-4 ዓመት ጥማት አለ ህብረተሰቡ ለማልማት ያለው ፍላጎት የሚገርም ነው። ሰዎችኛዋን እንዴት ተጠቅመን እንሄድ የሚል ነው። በዚህ የአፈጻጸም ግምገማና የስራ እቅድ ትግበራ መድረክ ላይ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ካቢኔት ሴክሬታሪያት ጀነራል ታደሰ ወረደ በአውዳሚ ጦርነት የወደመው የትግራይ ኢኮኖሚ ዳግም እንዲያንሰራራ የትግራይ ኢኮኖሚ የጀርባ አጥንት የሆነው የእርሻው ዘርፍ ትኩረት ተሰጥቶት ሊሰራበት እንደሚገባ ገልጸዋል። ክንወፅ እንተርበና ህዝቡን በት ተበለጠ ጥራና ዜጎነትና መካናይዜሽን ምስጋራ እንዳይ መሆኑ ካለንበት ችግር ልንወጣ ከሆነ በተለመደው አሰራር መቀጠል ሳይሆን ወደ የተቀናጀ የግብርና ሜካናይዜሽን መሻገር አለብን። ሌላኛው የመስኖ እርሻ ማስፋፋት ነው። የተዘሩ ሰብሎችን በመሰብሰብ የግድ ወደ መስኖ ስራ መግባት ይጠበቅብናል። ያለውን የውሃ ሀብት በመጠቀም ከዚህ ቀደም ተጀምሮ የቆየ ሆነ አዲስ የመስኖ ስራዎችን ማስፋፋት አለብን። እንደ ጊዜያዊ መንግስት የእርሻ ሜካናይዜሽኑን አግሮ ኢንዱስትሪ ሴክተሩን ለማዘመን አስፈላጊ የሆነ የገበያ ትስስሮችን መፍጠር የመሳሰሉትን የሚጠበቅብንን ኃላፊነቶችን በመወጣት በጋራ እንሰራለን። ይህን ስናደርግ ነው ካለንበት ችግር መውጣት የምንችለው። በመድረኩ በርካታ ጉዳዮች የተነሱ ሲሆን በተለይም የምግብ ዋስትና ለማረጋገጥና ከተረጅነት ለመውጣት በሚደረገው ጥረት ውስጥ በቅርቡ ወደ ቀያቸው የተመለሱ የራያና የጸለም ተፈናቃዮች ከደረሰባቸው ችግር እንዲወጡ ከማድረግ ጎን ለጎን የተቋረጠባቸው የሴፍቲኔት ፕሮግራም ሊጀመርላቸው እንደሚገባም በመድረኩ ተገልጿል። የቢሮው የኮሚኒኬሽን ዳይሬክተር አቶ ሚካኤል ምርጹም ይህንን ያስረዳሉ። በተለይ አሁን ወደ ጸለምት ብናይ ማለት ነው አና በጣም ተመሳሳይ መልኩ ህብረተሰባችንም ገብቶ የእርሻ ስራ እየደገፍ ነው ያለ ነው። ስለዚህ እዛ አካባቢ ያለው የደሃ ተብሎ ከአሁን በፊት ሲረዳ የነበረው ህብረተሰብ መረዳት አለበት።
ይህን ስላለበት ደግሞ የሚመለከታቸው የክልልም ሊሆን ይችላሉ የፌዴራል መንግስት አካላት ይህን ነገር በጊዜው በጀቱን ሊገባላቸውና ህብረተሰቡ ደግሞ ተጠቃሚ ሆኖ ለክ እንደ ማንኛውም ዜጋ ከድህነት ወደ ተሻለ ምርታማነት እንዲሸጋገር የበኩላቸውን መውጣት አለባቸው ነው። የመቀሌ ዩኒቨርሲቲ ከትግራይ እርሻና ተፈጥሮ ሀብት ቢሮና ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመቀናጀት የወተት ላሞችን የማዳቀልና የተሻለ የወተት ምርት ለማግኘት የጀመረው ፕሮጀክት ውጤታማ እንዲሆን ሁሉም ድጋፍ ሊያደርግ ይገባል ተባለ። ፕሮጀክቱ ከሚሰራባቸው በአምስት የትግራይ ወረዳዎች ውስጥ በአንዱ በአጉላዕ ከተማ የልምድ ልውውጥ የተካሄደ ሲሆን ፕሮጀክቱ በሌሎች የትግራይ አካባቢዎችም ሊስፋፋ ይገባል ተብሏል። ማዕዛ መኮንን። መቀለ ዩኒቨርሲቲ ከኢኖቬሽንና ቴክኖሎጂ ሚኒስቴር ከትግራይ ግብርናና ተፈጥሮ ሀብት ቢሮ ጋር በመቀናጀት ወሮ ከተማን ጨምሮ በአምስት የትግራይ ወረዳዎች የሚሰራውን የወተት ልማት ፕሮጀክት ከስድስት ዓመታት በፊት ተጀምሮ እንደነበረና በተካሄደው አውዳሚ ጦርነት ግን ፕሮጀክቱ ላለፉት ዓመታት ተቋርጦ መቆየቱና አሁን ላይ ዳግም በተደረጉ ድጋፎች ፕሮጀክቱ ስራውን ዳግም መጀመሩ ይታወቃል። ዳግም ስራውን የጀመረው ፕሮጀክት ለመመልከትም ከኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ተመክሮ ለመውሰድ ከወላይታና ጂንካ ዩኒቨርሲቲ የተወጣጡ ምሁራን የመጡ ሲሆን ፕሮጀክቱ ካቀፋቸው ከአምስት ወረዳዎች አንዱ በሆነው በአጉላዕ ከተማ የተጀመረውን የወተት ላሞችን የማዳቀል ስርዓት በዛሬው ዕለት ተዘዋውሮ ተመልክተዋል። በጽራ ወንበርታ ወረዳ የሀብት እንስሳት ልማት አስተባባሪ ግርማይ ገብረ ህይወት እንደገለጹት በወረዳው ከጦርነቱ በፊት የወተት ላሞችን የማዳቀል ስርዓት ተጀምሮ እንደነበረና አሁን ላይ በተገኘው አንጻራዊ ሰላም ግን የፕሮጀክቱ አካል የሆነውን የአጉላዕ ከተማ ይህንን የወተት ልማት ፕሮጀክት ተከትሎ የተሻለ የወተት ምርት ይገኛል ተብሎ ይጠበቃልም ብለዋል። እስከ 850 የሚሆኑ ታላቢዎች እዚህ ከተማ ውስጥ እነዚህ የፈረንጅ ዘር የምንላቸው ኤግዚቲ ብሪዶች አሉን። እነዚህ ደግሞ አሻሽለን ወደ ላቀ ወደ ከፍ ያለ ወተት ምርታማነትን አስፍተን ትግራይ የሚጠቅም ብቻ ሳይሆን ለሀገርም ከሀገርም ወደ ደግሞ እየታሸገ ወደ ፓውደር እየቀየር ኤክስፖርት የምናደርግበት ከዚህ የተሻለ ውጤት የምናመጣበት ስራ ለመስራት ነው እየተዘጋጀን ያለ ነው። የዚህ ፕሮጀክት ተጠቃሚ የሆኑት የእንስሳት ሀብት ባለቤቶች ወይዘሮ ክንደ ሐፍቲ ክንደያና ኑር ሁሴን አሊ ጎሹ በበኩላቸው የተሻለ ገቢና ውጤት የሚገኘው ከወተት ላሞች እንደሆነ ገልጸው ባለፉት ጊዜያት እንደዚህ አይነት የወተት ላሞችን ለማግኘት የሚያግዙ ቴክኖሎጂዎች አለመኖራቸውን ገልጸው አሁን ይህ እድል በማግኘታቸው ደስተኞች መሆናቸው ገልጸዋል። ደሞዝ ካትከፍለካላ ማለቴ ለለፋሽበት ደሞዝሽን ትከፍላለች። በሚናገኘው ወተት ቀለባቸው ገዝተን ለራሳችን ሮም አጋጅ ነው እና ላሞችን የማዳቀል የተጀመረው ስራ ላይ ተጠቃሚ በመሆኔ ደስተኛ ነኝ። እዚህ ተሐግዝና ሀምዚ ተመክሮ በተለይ ትጓል ለውልድ ሕዚ በእንደዚህ አይነት ቴክኖሎጂ ከተደገፈን የላቀ ደረጃ ላይ እንደምንደርስ እምነት አለኝ። የወተት ተዋጽኦ እንዲያድግ የዙሪያ ማሻሻል ስራዎችን መስራት አለባቸው። እንደዚህ አይነት ስራዎች ከተሰሩ ትልቅ ለውጥ ይመጣል። በትግራይ ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ተክላይ ገብሩ በበኩላቸው ፕሮጀክቱ የተነሳበት ዓላማ ትልቅ በመሆኑ የበለጠና ውጤታማ ስራ እንዲሰራ ቢሮአቸው አስፈላጊውን ድጋፍ እንደሚያደርግ ገልጿል። ወደ ነበረበት መልሰን ሴንተር ኦፍ ኤክሰለንስ አድርገን የበለጠ ስራ መስራት እንችላለን። እንደ ግብርና ቢሮ እንደ ላይፍ ስቶክም ዋናው ስራችን ስለሆነ አብረን እንሰራለን የሚላለው ዋናው ስራችን ስለሆነ የሚፈልገውን በሙያም ቢሆን በአመራርም ቢሆን የቻለውን ነገር ሁሉ እናደርጋለን፣ ውጤታማ ስራ እንሰራለን። ከፕሮጀክቱ የልምድ ልውውጥ ለመውሰድ ከመጡት ዩኒቨርሲቲዎች አንዱ የሆነው ወላይታ ሶዶ ዩኒቨርሲቲ ሲሆን በዩኒቨርሲቲው የእንስሳት እርባታ ትምህርት ክፍል ኃላፊ የሆኑት ዶክተር ጥበቡ ኮቸሬ ፕሮጀክቱ ከሌሎች ፕሮጀክቶች የተለየ ወቅታዊና አስፈላጊ ነው በማለት በሀገሪቱ ያለውን የወተት ምርቱን ከፍ ለማድረግ መስራት ይገባል ብለዋል። እኛ ሀገር የወተት ፍላጎት ከፍተኛ ነው። ከህዝብ ቁጥር መጨመር ጋር ተያይዞ የሚፈልገው የወተት መጠን በጣም ከፍተኛ ነው፣ ግን አቅርቦቱ በጣም ዝቅተኛ። ስለዚህ ምርቱን ከፍ ለማድረግ ለላሞቹ የሚያስፈልጉ ነገሮች መሟላት አለባቸው። አርሶ አደሩ ደስተኛ ሆኖ ስራው ላይ መኖር መቻል አለበት። ለአርሶ አደሩ ድጋፎች ያስፈልጋሉ። ስለዚህ ይሄ ፕሮጀክት ከየትኛውም ፕሮጀክት ለናይ በጣም አስፈላጊውና ትክክለኛው ፕሮጀክት ነው ብዬ ነው የማስበው። የትግራይ ደቡባዊ ዞን የቆላና አደጋ የክላስተር ዘዴ በመከተል ምርታማነት ለማሳደግ እየሰራ መሆኑን የዞኑ አስተዳደር አስታወቀ። በዞኑ የዘመናዊ ክላስተር የማረስ ዘዴን በመከተል ከ3 ሚሊዮን ኩንታል በላይ ምርት ለማግኘት ታቅሎ እየተሰራ መሆኑን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ገልጸዋል። ለገብረ እግዚአብሔር ገዳሙ ዘገባ ሙሉ ብርሃን ዳርጌ።
በ2016-17 ዓመተ ምህረት የምርት ዘመን በትግራይ ደቡባዊ ዞን ከ140 ሺህ ሄክታር መሬት በላይ ለማረስና ከ3 ሚሊዮን ኩንታል በላይ ምርት ለማግኘት ታልሞ መሰራቱን የገለጹት የትግራይ ደቡባዊ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ ከዚህም 90% የሚሆኑን መሬት መታረሱንና ይህንኑን ለመከወንም በክላስተር አምራች አርሶ አደሮችን አቅጣጫ መከተላቸውን ይገልጻሉ። ከባቢት 44000 ሄክታር 144000 የሚሆን ሄክታር መሬት ለናርስና 3.2 ሚሊዮን ኩንታል ለማግኘት አልመን ስንሰራ ይቆየ ነው። የስነማርስ ዘዴ እንከተላለን ብለን ካሰብናቸው ከተከተልናቸው ዘዴዎችም አንዱ በክላስተር የማርስ አርሶ አደሮች ተሞክሮን ነው። ይህም የቆላና የደጋ ክላስተር ብለን በሁለት ከፍለን ለማየት ነው የሞከር ነው። የቆላ ክላስተር በማሽላ መሰረት አድርገን ነው የሰራ ነው። በቆላ ክላስተር ከ30 ሺህ ሄክታር መሬት በላይ በማሽላ መሸፈኑንና ለዚህም ዘመናዊ ማዳበሪያና ምርጥ ዘር መጠቀማቸውን አቶ ሀፍቱ ገልጸዋል። ቆላ ለአብነት ለዕል 30 ሺህ ሄክታር ማሽላ ሸፍነናል። ለምሳሌ በቆላ ከ30 ሺህ ሄክታር መሬት በማሽላ ሸፍነናል። በብዛት ዘርተህ በብዛት ማምረት የሚቻልበትና አዳዲስ ቴክኖሎጂዎችም ለመጠቀም አመቺ በመሆኑ በስንዴ ክላስተር ሰፋ ባለ መንገድ ነው የሰራ ነው። በተጨማሪም ከ60 ሺህ በላይ መዳበሪያና 11 ሺህ ኩንታል በላይ ምርት ዘር ተጠቅመናል። እነዚህን በመጠቀም ነው ከ3.2 ሚሊዮን ኩንታል በላይ ለማግኘት ያሰብነው። በትግራይ ደቡባዊ ዞን በደጋና ቆላማ አካባቢዎች ዘመናዊ የክላስተር እርሻ በመጠቀም የአርሶ አደሮችን ምርት ከፍለ ማድረግ እየተሰራ መሆኑንም አክለው ገልጸዋል። መካናይዜሽን አብ ደጓን አብ ቆላይ መካናይዜሽን በቆላና በደጋ አርሶ አደራችንም መካናይዜሽን የመጠቀም ያለው ፍላጎት አስገራሚ መሆኑን ያየንበት ሁኔታ አለ። በትራክተር አርሰን ዘርተን አሁንም በትራክተር ማጨድ የምንጀምርበት ወቅት ላይ እንገኛለን። እኛ እንደመነሻ ብለን ነው የወሰድነው። አርሶ አደራችን ግን በትክክልም መካናይዜሽን የሚሻ መሆኑን አይተንበታል። ይህ ለዞናችን ብቻ አይደለም፣ በትክክል ለትግራይም ትልቅ ትርጉም አለው። ወቅቱን ያልጠበቀ ዝናብና ተባዮች በአርሶ አደሮች ምርት ጉዳት እንዳያደርስ ሁሉንም ማህበረሰብ በአጨዳ ዘመቻ ላይ ባካሄደው ርብርብ ከ50% በላይ መታጨዱን የገለጹት አቶ ሀብቶ ኪሮስ በቀጣይነት ተጠናክሮ እንደሚቀጥልም አስረድተዋል። ብድምር ለብ 52 ሚታዊ አጽናል። በአጠቃላይ እስካሁን ድረስ ማሽላን ጨምሮ 52% አጭደናል። ይህ ማለት ከ144 ሺህ ሄክታር መሬት 98% አርሰን ዘርተናል። ከዚህ ቀጥሎ ዝናብ ካላደነቀፈን የአውዳማ ስራ ነው የሚቀረን። ፈጥነን ለማገባደድም ጥረት እያደረግን እንገኛለን። ካለፉት 4 ሳምንታት ወዲህ በተለያዩ የትግራይ አካባቢዎች የወባ በሽታ ስርጭት በ3 እጥፍ መጨመሩን የትግራይ ጤና ቢሮ አስታወቀ። የቢሮው የበሽታ መከላከልና መቆጣጠር አስተባባሪ አቶ አረጋይ ገብረ መድህን ለትግራይ ቴሌቪዥን እንደገለጹት የበሽታው ስርጭት በሚበዛባቸው አካባቢዎች የአጎበርና የኬሚካል ርጭት አለመኖር በሽታው እንዲስፋፋ ምክንያት ሆኗል ብለዋል። ለኢየሩሳሌም ገብረ መድህን ዘገባ ፍሬወት ወልደ መድህን። በትግራይ የተካሄደው ጄኖሳይዳዊ ጦርነት ያስከተለው ሁለንተናዊ ውድመት በተለይም የጤና ዘርፉን ማውደሙን ተከትሎ በመከላከል ብቻ ማዳን ይቻሉ የነበሩ በሽታዎችን ጨምሮ በርካታ በወረርሽኝ ደረጃ ይከሰቱ የነበሩ በሽታዎች እንደ አዲስ አሳሳቢ የሆኑ መምጣታቸው ይታወቃል። በተለይም በትግራይ የክረምቱ መምጣት ተከትሎ በስፋት ይታይ የነበረው የወባ በሽታ እየተስፋፋ መምጣቱ የትግራይ ጤና ቢሮ ይገልጻል። ቢሮው እንዳለው ካሳለፍነው የጥቅምት ወር 2017 ዓ.ም ጀምሮ ባለፉት 4 ሳምንታት የወባ በሽታ ስርጭት በ3 እጥፍ በመጨመር 17,000 ሰዎች በበሽታ መጠቃታቸው በቢሮው የበሽታ መከላከልና መቆጣጠር አስተባባሪ አቶ አረጋይ ገብረ መድን ይናገራሉ። እዚ 3 እጥፍ ወሲኸሎ አሁን ላይ በ3 እጥፍ በመጨመር ወደ 17,000 የሚሆኑ ሰዎች በበሽታው ተጠቅተዋል። ይህም በሁሉም የትግራይ ወረዳዎች ሲሆን መጠናቸው ግን እንደየ አካባቢው ይለያል። በከፍተኛ መልኩ የሚጠቃው የሰሜን ምዕራብ ሲሆን በዚያ ወረዳዎች ሙሉ በሙሉ የወባ አካባቢዎች ተብለው ነው የሚታወቁት። በበሽታው በመጠቃት በርካታ ሰዎች ህይወታቸውን እያጡ መሆናቸውን ያስረዱት አቶ አረጋይ ገብረ መድን ከዚህ ቀደም በሽታውን ለመከላከል ይሰጡ የነበሩ እንደ አጎበር የመሳሰሉና የኬሚካል ርጭት ባለመኖራቸው ስርጭቱ እንዲባባስ እያደረገ ነው ሲሉም ያክላሉ። እነዛን ዜራ ሕዚ ካፍተን 66 ተጠቃዕት ዝንብለን ወረዳታት ዛንዜራ ብንመለከት የወባ ስርጭቱ ያጠቃቸዋል ከሚባሉ 66 ወረዳዎች ግማሾቹ ናቸው የተሰጣቸው። ስለዚህ 50% ነው የዛንዜራ ስርጭቱ። የኬሚካል ርጭቱን ቢሆን 25 ወረዳዎች ርጭቱን እንዲካሄድ ታቅዶ ለ6 ወረዳዎች ብቻ፣ እሱም ሙሉ በሙሉ የማይዳርስ ነው ከፌዴራል የተላከልን። ስለዚህ በቂ የሆነ የመከላከያ አቅርቦት በሌለበት ላይ ነው ያለ ነው። በሽታውን ለመከላከል የሚያስችሉ የአጎበር ኬሚካል ርጭትና መድኃኒት አቅርቦት እጥረቶች ለመቅረፍ የትግራይ
እና የጤና ቢሮ ከጤና ሚኒስቴር ጋር እያደረጋቸው ያሉ ውይይቶች እስካሁን መፍትሄ ሊያመጡ አልቻሉም ሲሉም ያስረዳሉ። አፍተን አዚን ተጠቃጣቢያታ ተመሪዝካ ነጸጋ ነካይድሞ ከዚህ ቀደም በብዛት የሚታይባቸው አካባቢዎች የኬሚካል ርጭት ይደረግንም ወደ ሌሎች እንዳይሰራጭ ነበር የሚደረገው። አሁን ላይ ግን ያንን ማድረግ አልተቻለም። የትግራይ ጤና ቢሮ እቅዶችን አውጥቶም የጤና ሚኒስትሩ በወቅቱ ጥያቄ ያቀረበ ቢሆንም ምላሽ ግን ሊያገኝ አልቻለም። ስለሆነም ማህበረሰቡ ከመያደርገው ጥንቃቄ ባሻገር መንግስትም ይሁን ሌሎች የሚመለከታቸው አካላት ስርጭቱን ለመቆጣጠር የሚያስችሉ መድኃኒቶች እንዲያቀርቡም ጥሪ አቅርበዋል። በትግራይ ማዕከላዊ ዞን ቀይሕ ተኽሊ ወረዳ የሚገኘው የአባ ዮሐኒ ገዳም ባጋጠመው ከባድ የመሰንጠቅና የመፍረስ አደጋ ምክንያት ቅርሶችም አደጋ ላይ መሆናቸውን ተገለጸ። ገዳሙ ያጋጠመውን ችግር ለመቅረፍ የቱሪስት መዳረሻ ለማድረግ ጥበቃና ጥገና እንዲደረግለት በተቀናጀ መልኩ ሊሰራበት ይገባልም ተብሏል። ለሀፍቶም ረዳት ዘገባ ፍሬወት ወልደ መድህን። በትግራይ ማዕከላዊ ዞን ቀይሕ ተኽሊ ወረዳ በዶክተር አታክልቲ ቀበሌ የሚገኘው የአባ ዮሐኒ ገዳም ባጋጠመው ከባድ የመሰንጠቅና መፈራረስ አደጋ ምክንያት የጎብኚዎች ቁጥር ከቀን ወደ ቀን እየቀነሰ መሆኑ የገዳሙ አስተዳዳሪ አባ ገብረ እግዚአብሔር ገብረ ሚካኤል ይናገራሉ። እዚ ገዳም እዚ ዓብዪ ፀገም ኣለዎ እዩ ሓደ ሃምቲ ትሪኦ ኣለኹም ነቅ ኣለዎ። ይህ ገዳም ትልቅ ችግር ገጥሞታል። እንደምትመለከቱትም ተሰንጥቀዋል። በዚህም በጣም በስጋት ነው ያለነው። ሌላው መብራት የለውም፣ በጨለማ ነው ያለነው። አንድ በጎ አድራጊ ጄኔሬተር አበርክቶልን ነበር። ረጅም ጊዜ ስላደረገ ብልሽት ገጥሞታል። ሌላው የውሃም ይሁን ሌሎች አቅርቦቶች ባለመኖራቸው የጎብኚዎች ቁጥር ከቀን ወደ ቀን እየቀነሰ ነው የመጣው። የገዳሙ አገልጋዮች በበኩላቸው በገዳሙ ባሉ ተደራራቢ ችግሮች ምክንያት በርካታ መነኩሴዎችና አገልጋዮች ወደ ሌሎች አካባቢዎች እየፈለሱ መሆናቸውንም ይናገራሉ። ሁኔታት እዚ ገዳም እዚ ቀደም በሐምሻ ክፍለ ዘመን ተመስሪቱ። ይህ ገዳም በአምስተኛው ክፍለ ዘመን ነው የተመሰረተው። ጻድቅ አቡነ ዮሐኒ ከላይ ከስፍራቸው ሲወድቁ በሁሉም አቅጣጫ ገዳሙ ተሰንጥቀዋል። ስለዚህ አደጋ ላይ ነው ያለው። ሌላው የገዳሙ አገልጋዮችና መነኩሳን በችግር ላይ ነን። ራሳችን አልምተን እንዳንመገብ መብራት፣ ውሃ፣ መንገድ ማስቸጋሪ ነው። ትሪእዎ ኣለኹም ላዕሊ ይኹን ብታሕቲ ላዕሊ ነቓ ካሁን አሁን ፈረሰ እያልን በስጋት ላይ ነን ያለ ነው። የሚበላ ነገርም ቸግሮናል። አልምተን አርሰን እንዳንጠቀምም የመሠረተ ልማት ችግር አለ። በርካታ አገልጋዮችም ችግሩ ከአቅማቸው በላይ እየሆነባቸው ወደ ሌላ አካባቢ እየሄዱ ይገኛሉ። ስለዚህ መንግስትና የሚመለከታቸው ድርጅቶች ትኩረት ቢሰጡበት እላለሁ። በገዳሙ ላይ ያገኘናቸው የቱሪዝም ባለሙያ አቶ ንጉሰ ብርሃነ በበኩላቸው ገዳሙ የያዛቸው በርካታ ቅርሶችን ለመጎብኘት ከሚመጡ እንግዶች በርካታ ገቢ ይገኝ እንደነበር በማውሳት አሁን ላይ ገዳሙ ባጋጠመው ጉዳት ቅርሶቹ አደጋ ላይ በመሆናቸው መንግስት ትኩረት ሰጥቶ ሊሰራበት ይገባል ሲሉም ይናገራሉ። ገዳም አባ ዮሐኒ ካፍተም አብ ትግራይ ያለው ኢልና ንኮርዓሎም ጥንታዊ ገዳማት ሓደ እዩ። የአባ ዮሐኒ ገዳም በትግራይ አሉ ብለን የምንጠራቸው ገዳማት መካከል አንዱ ነው። አሁን ላይ በአደጋ ላይ ነው ያለው። ስለዚህ ባለሙያ ሰዎች ሊያዩት ይገባል። ገዳሙ በርካታ አባቶችና ተማሪዎች ወጡበት ነው። አሁን ላይ ግን እየቀነሰ ነው። ይህ የሆነበትም ገዳሙ በችግር ላይ ስላለ ነው። ስለዚህ የጎብኚዎች ቁጥር ወደ ነበረበት ለማዳረስና ቅርሱ ከጉዳት ለመታደግ የትግራይ ባህልና ቱሪዝም ቢሮን ጨምሮ መንግስት በአፋጣኝ ትኩረት ሊሰጥ ይገባል ነው የምለው። በቀይሕ ተኽሊ ወረዳ የቁጠባ ዘርፍ የቱሪዝም ባለሙያ ብርሃነ ደሳለኝ በበኩሉ ገዳሙ አጋጥሞት ያለውን ችግር በመቅረፍ የቱሪስት መዳረሻ ለማድረግ በተቀናጀ መልኩ ለመስራት በእቅድ መያዙንም ያስረዳሉ። ገዳም ዝተፈላለዩ ጸገማት ከም ዘጋጥሞ ዘሎ ከዚህ ቀደም በወረዳዋ የቱሪዝም ባለሙያ አልነበረውም። አሁን ነው የተቀጠረው። ስለዚህ ገዳሙ ያለበት ሁኔታ ተመልክተናል። ስለዚህ የሚያስፈልገውን ጥገናም ይሁን አቅርቦት ለማሟላት ከሚመለከታቸው አካላት ጋር በመነጋገር ለመስራት በዝግጅት ላይ ነን። በአምስተኛው ክፍለ ዘመን እንደተገነባ የሚታመነው የአባ ዮሐኒ ገዳም ዓመታዊ ክብረ በዓሉ ህዳር 5 በደመቀ መልኩ ተከብሮ ውሏል። ዜናዎቻችን ይቀጥላሉ። የቦርሺያ ዶርትመንት እግር ኳስ ክለብ ኮከብ ተጫዋች የነበረው ኔቫን ስቦቲች በትግራይ ያስገነባቸው የውሃ ፕሮጀክቶችን ለተጠቃሚ ህብረተሰብ አስረከበ። በዌልፈር ፋውንዴሽን በጎ አድራጊ ተቋም በኩል ከ11 ሚሊዮን ብር በላይ በሆነ ወጪ በራያ አዘቦ ወረዳ የተገነቡት የውሃ ፕሮጀክቶች ተመርቀዋል። ለሳራ ብርህሌ ዘገባ ብርዛፍ ገብረ ጻድቃን።
የምግባረ ሰናይ ተቋም ዌልፌር ፋውንዴሽን መስራችና ዋና ስራ አስኪያጅ ሆነው የቦርሻ ዶርትመንት ኮከብ ተጫዋች ነበር ኔቨንስ ቦትች በ11 ሚሊዮን ብር በራያ አዘቦ ወረዳ ያስገነባው የውሃ ፕሮጀክት አስመረቀ። በራያ አዘቦ ወረዳ ሐውልቲ ጣቢያ የገረርሳ ቀበሌ ናቶች ከዚህ በፊት ውሃ ለማግኘት የአራት ሰዓታት መንገድ ይጓዙ እንደነበር በመግለጽ በተለይም ቦታው ከአፋር ጋር የሚያዋስን በመሆኑ ውሃ ለመቅዳት የሚደረገው ጥረት ከባድ ያደርገው እንደነበር አክለው የገለጹት ወይዘሮ ካለ ይተሐየሎም የውሃ ችግር መቀረፉን አመስግነዋል። ወለ ሐንቅና ፍዛራት ሐዝና ማይ አይኒ ንኸድ ልጆቻችን አዝለን ቤት ውስጥም ለባልና ለልጆች ምግብ ሳንሰራ በፀሐይና ውርጭ መከራችንን አይተን ከስድስት ሰዓታት በኋላ ነበር የምንመለሰው። አሁንማ ተመስገን ችግራችን ተፈቶልናል። እንደዚህ ሆኖ ከዘለቀ የነበረን ችግር ተፈቶልናል። ብዙ ሳንጓዝ ልጆቻችንን አዝለን ከደጃችን ውሃ ቀርተን በጊዜ ልጆቻችንን እየመገብን ነው። አሁንማ በጣም ደስ ብሎናል። አቶ ሳሙኤል መረሳም በአካባቢያቸው ውሃ ባለመኖሩ የተጠሙት እንስሳቶቻቸው ውሃ ለማጠጣት ረጅም መንገድ ይጓዙ እንደነበር አስታውሰው አሁን ግን በአቅራቢያቸው በተሰራላቸው የንጹህ መጠጥ ውሃ ፕሮጀክት እንስሳቶቻቸው ካለ ስጋት ተጠቃሚ መሆናቸውን ይገልጻሉ። ከዚማ አመራዋና ደስውና አብሃርስና ትንህና አሁንማ ደስ ብሎን በደጃችን በተኛንበት እንስሳቶቻችን ውሃ እያጠጣን ነው። ተመስገን በጣም ደስ ብሎናል። የምግባረ ሰናይ ተቋም ዌልፌር ፋውንዴሽን መስራችና ዋና ስራ አስኪያጅ ሆነው ኮከብ ተጫዋች ነበር ኔቨንስ ቦትች የገነባው የውሃ ፕሮጀክት ከ8000 ህዝብና 6000 እንስሳት በላይ ተጠቃሚ እንደሚያደርግ ገልጿል። especially affected through the conflict so በተለይም በጦርነት የተጎዱ ማህበረሰቦች የንጹህ የሚጠጣ ውሃ ተጠቃሚ እየሆኑ ነው። ስለዚህም ቀጣይነት ያለው ስራ ለመስራት የበኩሌን አደርጋለሁ። የማህበረ ረድኤት ትግራይ ዳይሬክተር አቶ ተክለወይን ያሰፋና የተቋሙ የመስመር ዝርጋታ አስተባባሪ ወይዘሮ አልጋነሽ አበራ የእግር ኳስ ኮከብ ተጫዋች ነበር ኔቨንስ ቦትች ላደረገው የ11 ሚሊዮን ብር ድጋፍ አመስግነዋል። ማይ ጥራይ ኮናን ንመረቅ ዘለና ማይ ተስፋ እዩ ማይ ሰላም እዩ። የውሃ ፕሮጀክቱ ብቻ አይደለም እየመረቅን ያለ ነው። ውሃ ተስፋ ሰላም ነው። ስለዚህ በዚህ አካባቢ ውሃ ለመቅዳት ከአጎራባች ጋር የነበረውን ግጭት በመፍታት ሰላም እንዲሰፍን ነው እያደረግን ያለ ነው። እዚህ ፕሮጀክት እዚህ በእነዚህ ፕሮጀክት ከሰባት ሺህ ህዝብ በላይ የንጹህ ውሃ ተጠቃሚ ነው ያደረገው። ከስድስት ሺህ በላይ እንስሳትም የዚሁ ተጠቃሚ እንዲሆኑ ነው የተደረገው። ከአስራ አንድ ሚሊዮን ብር በላይ ወጪ ተደርጎ የተሰራ ነው። በተደረገው ድጋፍ በወረዳዋ ለሚገኙት ዘጠኝ የውሃ ቃቶች እገዛ የተደረገ ሆኖ ስድስት አዳዲስ የውሃ ፕሮጀክቶች መገንባታቸውንና ሶስት ደግሞ መጠገናቸው ተገልጿል። በትግራይ በተካሄደው ጄኖሳይዳዊ ጦርነት የትግራይ የውሃ ልማት ከፍተኛ ውድመት ማስተናገዱ የሚታወቅ ሆኖ በትግራይ ዳግመ ግንባታ የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል የተጠቃሚዎቹ መልእክት ነው። በመጨረሻ እስራኤል በሊባኖስ የአደጋ ጊዜ ምላሽ ማዕከል ላይ በፈጸመችው ጥቃት 15 የነፍስ አድን ሰራተኞች መገደላቸውን የአገሪቱ ባለሥልጣናት ዋቢ አድርጎ ቢቢሲ ዘገበ። ይህ ጥቃት የተፈጸመው በጦርነቱ ጉዳት ለደረሰባቸው እርዳታ እየሰጡ በነበሩ የነፍስ አድን ሰራተኞች ላይ ሲሆን ጥቃቱ የከፋ መሆኑን ተገልጿል። በዱሪስ ከተማ በተፈጸመው ጥቃት ከሊባኖስ መንግስት ጋር አብሮ የሚሰራ ህንፃ መውደሙንና በዚህ ጥቃትም የሲቪክ ኤጀንሲው ኃላፊው መገደላቸውን የግዛቲቱ አስተዳደር ባችር ኮደር ገልጿል። የሊባኖስ ጤና ሚኒስትር አረመናዊ ብሎ ጥቃቱን የፈረጀው ሲሆን የእስራኤል ጦር ግን በዚህ ጥቃት የሰጠው መግለጫ የለም ተብሏል። በደቡባዊ ናባቲ ግዛት ሐሙስ ዕለት በተፈጸመው ሌላ የእስራኤል ጥቃት በሳሊም ከተማ የሚገኘው የሲቪል መከላከያ ማዕከል የወደመ ሲሆን በዚህ ጥቃትም አምስት የሕክምና ባለሙያዎችን ጨምሮ ስድስት ሰዎች መገደላቸውን የሊባኖስ መንግስታዊ የዜና ማዕከል ኤንኤን መዘገቡን ተገልጿል። እንደ ሊባኖስ የጤና ጥበቃ ሚኒስቴር ገለጻ ከሆነ እስራኤል ከመስከረም 2024 ጀምሮ እየፈጸመችው ባለው የአየር ጥቃት ቢያንስ 192 የድንገተኛ አደጋና የጤና ሰራተኞች መግደሏን በመግለጽ እየፈጸመችው ያለችውን የአየር ጥቃትም አጠናክራ መቀጠሏን በዘገባው ተመላክቷል። ተመልካቾች ዜናዎቻችን አብቅተዋል። ስለተከታተላችሁ እናመሰግናለን። ሰላም።